Alo. How are you? Salam salam. Din na chu. Bas punching at the one nigga reach us up. Buenos días. Kaftana. Buenos días, amigos. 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 Smayachu nya gazmo to qwa qwa yetamarachu. Bizom degmo. Sinoch de alle nagara tin yarachu sulo de gas. Yo sidib kone. Advantage advantage no. Na. Achi lichu kone nagara. Amigo no kone nagara. Amigo nta. Amigo na jet mera likatim. Kafi demo atako amigo kafi atako. አዎ ነው ስለዚህ በዛው እንኳን እናቀዋለን ስለዚህ ዛሬ ድጋሚ ተመልሰናል አናዘር ያሽም አናዘር ዋን በድጋሚ ማለት ነው ስለዚህ ከሱ በፊት ግን እንደተለመደው ራሳችን አስተዋውቅ እንገባለን ማለት ነው እሺ አንዴስ ከምታወቅ ከባ ነው ራሰን ሁሉ እንደናባል እንደናባል አይ በቃ ችግር የለውም እኮ እስቲ ገምቱ ሱማን የህፃና ፕሮግራም ነው የሚመስለው። እዚህ ጋር እቺ ስንት ቁጥር ነች? ቡስ ደቁለ አሻን ውሸት ውሸት አይደለም ብዙ ብዙ ባይዘው ውሸት አይደለም። ስለዚህ አሁን ዛሬ አክት ላደርገው ውብሸት አውግቸው ፓድስን ግን ያበደ ነው። ውብሸት አውግቸው አውግቸው የፊልም እንትን ነው መሰለኝ አስተያየት ፊልም መስላል አይደል አንፈሮሽ እና ማለት በትልም ላይ አዲስ ወጣ ዘፈን ነው አሁን ግን በቀራው ነው ያጣጩ ግዛት ይላል በኢትዮጵያ ውስጥ ታም ሆቲሹ ግዛት ግዛት ሆቲሹ አይቀይረው እኛን ቀይረዋለን ግዛት በብር ማን እንደምሰማ ኖ አንተ በዛኝ ወጥቶ ግዛትህን ለተገዛት ይደብራል ግዛት ለምን ጭንቅላቱ ለምን እንደዚህ ምታስብ አባባልህ ነው አለ እዚህ ነው ትራይ ለምን ያኛውን ግዛት ከመታስበ በብርቃ ግዛት አይሆንም እኛ ደግሞ እንደውንድ መንገጽሳለን እኔ ነገር ስለተዋል አዎ ይያልካ የራስን ስተት ማየው ነገር የራስን ስተት ነው ምን የራስ ስተት ያን ስተት ማለት ነው የኔ ስተት ማለት ነው ታውቃለህ ሁላችንም እንደምናውቀው እንደወረደ አሁን ወርዷል ስለዚህ እንደወረደ ደግሞ ሌትስ ጎ ማለት ነው መስሊኝ ነው አዲስ ዘፋኝ ይመስለኛል የሰምቼው አላውቅም አይ ሆፕ ጥሩ እንደምንተስፋ እናደርጋለን በተከታታይ መጥፎ ነገሮች ማይጥሩ አይደለም እሺ ትራስ ኩ ዘፈን ነው እኮ ታዲያ ማቃቂ ብቻጥሩ በታች ነበር ነው በደንብ አይቀርም ግን እሺ ረጋለ ዘፈን ስማ ጊታር ማለት ይችላል ሙዚቃ መሳሪያም ይችላል ዋው የት ነው እንደምን ታቃለህ ኢትዮጵያ እኮ አባቴ አትተማን በልዘኝ ያው ለዮል የግዛት ፊልም ማጀበር ሙዚቃ ኦኬ ፊልም ነው ግዛት የፊልም ኦኬ ሊሆን ይችላል ኦኬ ይሄ በጣም ኢንትረስቲንግ ይመስለኛል ማርያም እስቲ ሞሮ ግድሙ ላይ አያምርም ግን ቦታው በጣም ያምራል ይሄ ድልድይ ነው አዎ አጥም በስ እንደዚህ ቁርስ አርጎ አይቷል እዚህ ዳር ዳር ላይ ዛፍ አለ በቃ ይለያል ማለት በዛር ሽዋል የት ነው በእናት እስቲ ይሄንን ነበር መግዛት አንዴ ይሄ ነው ይሄ ነው የሚያጣላ ግዛት ነው ይሄ የሚያጣላ ግዛት ነው ማለት ይሄ ነው አውጭ ወግሽ አውጭ ምን ይመስል ቢያስቆዝ እስቲ መልእክቱን ረዘመ ግን ማን ነው አጀማመሩ እንደዚህ ያለ እንደዚህ ያለ ይመጣ ያለው ሰውዬ ማውጃሽ ምን አከታል ብቻ እግዚአብሔር ሲያስፈራ ምን ፈቃል ነው ማን ወጀት አ ባካል ነው ታው በደምጽ ነው
ምን ችግር አለ ኢትዮጵያ ልጅ? አንተ በጥሩነት እንት ይግጥሽ ገብቶሽ ካምባክ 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 ኢትዮጵያ ናት ዘከም ይገጥሽ የግዛት ላንተ ነው የሚገባው ሰው ደስ ብላ ተምናትልም ቆያትልም ታላል እንዴ እንደ ያውቀጫ ግን እሱ አቅሙ አይደለም እቤት እንደሚያጣቃልጫ ተከተሸከመ እቤት ነው የሚሄድ እሷን ገብታለ ተመሽቷታል ፍሪኩ ማለት ልካል ፊልሙን ስናየው ታውት በቃ ፊልሙ ላይ እና አንደንስ እስቲ ዘንድ አባ አባ አፍካካ አረጅ ሰውዬ ይሄ ማይ ወለቱ ሜካፕ ነው እንዴ አወቀው አክተሩ ነው እንዴ ማን አወቀው አላናቀውም ማን ይሁን ማን እስቲ ዲሙ ኮሜንት ላይ ነገሩ ማን ነው ማን ነው ዘፈን እየሰማሁ ከሰ ማን ይለየን ማን ይለየን ግን አላቆም ክብር ክብር ነው አይ ያ ከበደ ማለት ታስቶ ነው አባ ታስቶ ነው እንደዚህ ሆኖ ባክሶ አይፈራ አባቷ ነው ክራሽ ያ ክብሩ ናት ያቺኛ ጥርሶ ይበለዝ ኦኬ አንተና እነዛ ነገር አንተ ግብዳ ነው ታም ግብዳ ነው ስም ፈረይ አስሙ ያ ዳይሬክቲንግ ያ ችግር አለ ሊዘፋን ስም ልብ ግብ ራይድ ሊሰጣለሁ ፒክ ላይ አረጋለሁ ነው ሳይክል ታዲያ ዝግ ካስ ደስተ ግን አረጋለሁ ስለዚህ ወቀሽ ተምሽው ዘመን ላይ ነው አሁን ደንብ መጀመሪያ ታየችው አዎ ዘመን ላይ እና አረጋት ሆና ዲዛይነር ሆና ልጅ ሰለሞን አዎ ከዛ በኋላ ሱ ካራክተር ራሱ አበደ ነው ያለ የሷ ካራክተር ሷ ማለት ነው ኮምፕሌክስ ነው ተባለ እንትንም ላይ አሪፍ ነው ምን ተፈጠረ ተፈጣሪ ባለፈውም ስለ ተፈጣሪ አውርተን ነበር እንደዚህ ሰዎች ስለ ተፈጣሪ በጣም ማይታለብ ዱንጋጋ ሳለበት ፊልም አይተዋል አይተዋል አንተ
ዲያንተ በጣም ይገርም ነው። እኔ በጣም እየተመቸኝ ብዙ ሰው ዛሬ በቃ ያዋሉ ለከታይ ላይ አይቾም ነው ዘፈን ሽማ አንተ በጣም መከነሽ ባንቺ ከነጣ ማንም ይሁን ማን ታንቲ ሶይ እንደዚህ አትይ ካላውቶ ማየት ነው በጣም ከብዶ ደምሁን ማለት ነው አዎ ለቪለን ነው ካፕ እንዲ ነው ነው የሚሆነው አይሰራም ለሱ ቢደረት ምናምን ከብዶ ነው ስለከ ያገኘው ሁሽ ተሲደኛ ደርሼ ቆመን ነው ከበረ ወጫሽና ያለው አፍካሪ ፍቅር በቀዳዳይሽ ይታው ይቀዳዳሩ ቢቢ ተሰነቀዳዳራ ግብቷል ፍቅር በጣራ አጆልቆ ነው ባጥልቆ ነው ይሄ ራሱ ልትምለስ ምን ላይ እንዳልዲው ፊልሙ ለማየት ራሱ ጋብቻው ነው remember the name ብላ ለከን ደያ የፊላ ዘመን በሚለው ትይዛለህ ያ ፊላ የት ነው የምታውቀው ንገረን ተፈራቀው አ ዘመድ ያልክም እንደው ያ ዘመድ0.5 በተራ ያበሻ ካልቸር ነው አይደል? ካልቸር አይደለም። እኔ አሁን ለእንትና በጣም ነው የተመቸኝ። ማለት ባለፈው ይሰራል ነው
ልጅ ማይክ ለሷን 7 ነው ምንም ቢሆን ሰጠ። ይሄ ደግሞ በዚህ አልካል ተመጭኝም ስለዚህ 6.5 ነው ሰጠ። ምንም ቢሆን ካልሱ ካለ ምንም ቢሆን ሙሉ አይሰጥም ማለት ነው። አይደለም በጣም ሲያረካ ነው ሙሉ ሰጠ። ሙሉ ቢሰጠል ግን በደንብ ስለካ ነው በደንብ አልሰማ ነው ብቻ አሁን ሞመንቱ ላይ የሚሰማኝ 6.5 እንደሚገባው እንደዛ ምን ተረጠረ ይለው ስለዚህ በአጠቃላይ ሲደማመር ሲቀነስ 6.8 ምናምን ወይ 6.7 በቃ አቨሬጅ እንደዛ ነው። ስለዚህ ኢማጂን ብራዘር ውብሸት አውግቼ ውቤ አሁን ዘፈን ውብ ሙዚቃ ደሰራው ቶሎ ቶሎ ዘፈን እንዲ አሁን በዚህ ወተሻል አጣጥፊው አባ አሁን እሱ እኮ ነው ከባድ ነገር ባይዘው ወዲያው ወዲያው እንደማለት ኖ ኖ ኖ አሁን ይሄን ዘፈን ነው የሚቀጥለው ዘፈን ነው ቄ ነው ከባድ ነው ኤክስፔክቴሽኑ ከፍ ይላል። እኔ አሁን ምን ነው የዘፈኖቹ በጣም መንፈራለሁ ከኛ ከእንደወረደ ጋር አብራችሁ ስለነበራችሁ ከልብ ከልብ እናመሰግናለን። ዱው እንዳንነና እንዴት ይጋዝኛ ተመስገን እና በቀጣይ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ቸር ሰንብት። ሰብስክራይብ ላይክ ሼር ያረጋችሁ እስከምንገናኝ ድረስ ጠብቁን። ከዛ በኋላ እንጠራለን ኮሜንት እንጻፋ እንደወረደ ኮሜንት እንደወረደ ኮሜንት እንደወረደ ኮሜንት እንደወረደ ያ